በየአመቱ የአረንጓዴ አሻራ መርሃ ግብር ላይ የድርሻቸውን ሲያኖሩ የቆዩት የብሔራዊ ቲያትር ባለሙያዎችና ሰራተኞች በዘንድሮ መርሃ ግብርም አሻራቸውን ለማኖር በአዳ ወረዳ በሚገኘው ኤረር ተራራ ጀርባ ማልደው ተገኝተዋል። ከባዱ የአየር ሁኔታም ከዚህ ሐሳባቸው አላገዳቸውም። ኪነጥበብ ሁሉን የማንቃት ኃይል አለው የሚሉት ባለሙያዎቹ በዚህ ኢትዮጵያን በማልበስ ተግባር ላይ መሳተፍ ደግሞ ሌላውንም በተስፋ የሚያነሳሳ መሆኑን ተናግረዋል። እኛን ሲያይ የኛ ህዝብ ደግሞ ወደዚህ ጦርነቱ ወደ ግሪን ሌጋሲ ወይም ወደ አረንጓዴ አሻራ ይሆናል በያስባሉ። ለዛ ነው እኛም ሜማንንም ተነሳሽነሳ እናስብ እኛም ይሄን ደግፍ የመጣ ነው ከሌሊቱ 12 ሰዓት ተኩል ተነስተን። ለዛ ነው አርቲስቶች ብዙ ጊዜ በተለያየ አይነት መልኩ ሀገራዊ ግዴታቸውን ከመንግስት ጎን ተቀምጠው ሆነው ይወጣሉ። ስለዚህ እነዚህ የዚህ ስራ ተካፋይ በመሆናችን እንደ ተቋም በጣም ደስተኞች ነን። ልማት እንደዚህ ደግሞ በችግኙም በማንኛውም ነገር ትልቅ አስተዋጽኦ ምታደርግ ናት ኪነጥበብ። ስለዚህ ህዝባችንን ደግሞ እኛ አሪያ ሆነን ያሳየን ችግኞችን እንዲተክል እንዲነሳሳ የማድረግ ሞራል የመስጠት ሰርቶ ደግሞ የማሳየት ግዴታ እንዳለብን ጠንቅቀን እናውቃለን። ህዝቡም ደግሞ ይረዳናል ብለን እናምናለን። አገርን የሚወክሉ በተለያየ በዚህ በችግኝ ተከላ ብቻ ሳይሆን በጤናም ዙሪያ በቅርብም ሁለተኛውን ግድብ በጀመረው በአባይም ጉዳይ በመከላከያ ሰራዊታችንም በተለያዩ ልማታዊ በሆኑ ጉዳዮች ላይ ኪነጥበብ ከፊት ሆና ህዝብን የሚቀሰቅስ ህዝብን ለልማት የሚያነሳሳ ስራ እየሰራን ያለን የኪነጥበብን የመሪነት ሚና ለዚህን መሰል ሀገራዊ ጥሪ በመዋል የዜግነት ግዴታን ለመወጣትም መንገድ የሚከፍት እንደሆነም ተናግረዋል። በጥበቡ ስራ ላይ ተሳትፈው ሀገራዊ የሆነ ለውጥ እድገት ተጽዕኖ ማሳረፍ የሚችሉ ናቸው። ይህንን ተጽዕኖአቸውን ደግሞ ዛሬ በዚህ በችግኝ ተከላ ላይ መጥተው በማሳየት የበለጠ ህብረተሰቡ እነሱን እንዲከተል ኪነጥበብ ምን ያህል ከጥበቡ ውጪ በልማት ላይም ተሰልፎ ለውጥ ውጤት ማምጣት እንደሚችል ያሳየንበት መድረክ ነው። ሀገራዊ በሆነ ጉዳይ ላይ በየትኛው መንገድ ለመሳተፍ እንግዲህ ታቃላችሁ የሙዚቃ ድምጽ ከአንድ ሺህ ተዋጊ ጦር በላይ ኃይል አለው የሙዚቃ። ስለዚህ በዚህ መንገድ ባለሙያዎች ይህን ስራ ለመስራት መጥተዋል። ይህንንም እንንከባከባለን እስከመጨረሻው ብለው ነው ቃል ገብተው የመጡት ዛሬ። ከዚህ ቀደም በተመሳሳይ ሁኔታ የተራቆቱ አካባቢዎችን የማልበስ ተግባር በቲያትር ቤቱ ሰራተኞች የተከናወነ ሲሆን በዚህ ያዩትን ተስፋ በዘንድሮ መርሃ ግብርም በመድገም ከ2500 በላይ ችግኞችን ተክለዋል።